በሀገራችን በሴቶች ስፖርት ውጤታማ ከሆነበት ስፖርቶች መካከል ጠረጴዛ ቴኒስ አንዱ ነው። በሀገራችን ውጤታማ ብንሆንም በዓለም ደረጃ እንዲሁም በአፍሪካ ደረጃ ውጤት ብናመጣበትም ነገር ግን የጠረጴዛ ቴኒስ ተጫዋቾቻችን ተጽዕኖ መፍጠር ቢችሉም ይህን ያህል እውቅና ኖሯቸው በተለያዩ ሚዲያዎች እንግዳ አይሆኑም። ጤና ይስጥልን ተመልካቾቻችን፣ ልሳኔ ሴቶች ስፖርት ፕሮግራማችን ጀምሯል። በዛሬ ፕሮግራማችን ላይ የጠረጴዛ ቴኒስን አንስተን እዚህ እንግዶችን ጋብዘናል። በተለይ በጠረጴዛ ቴኒስ ውጤታማ የሆኑ ሴት ስፖርተኞች የብሔራዊ ቡድን ተጫዋቾች እዚህ ይገኛሉ። ሳባ አለሙና ሜሮን ጌትነት እዚህ ይገኛሉ። እነዚህ ድንቅዬ የጠረጴዛ ቴኒስ ተጫዋቾች በዓለም አደባባይ በአፍሪካ ምድር ኢትዮጵያን በመወከል በርካታ ውድድሮችን አድርገዋል። እንዲሁም በክለብም ውድድሮችን እያደረጉ ነው የሚገኙት። በአጋጣሚ ሆነው ደግሞ ሁለቱም የአንድ ክለብ ተጫዋቾች ሆነው ተገኝተዋል። ከእነሱ ጋር ቆይታ እናደርጋለን። የጠረጴዛ ቴኒስ ምን ይመስላል? ሴት ስፖርተኞቻችን ውጤታማ ቢሆኑም ሚዲያውም እንዲሁም ህዝቡም ሊያውቃቸው አልቻለም እና ከዚህ አንጻር ፕሮግራማችን እነዚህ ሴቶችን ለማህበረሰቡ ማስተዋወቅ ስለሆነ ከእነሱ ጋር ቆይታ ምናደርግ ይሆናል። እንኳን ደህና መጣችሁ። ሲኒየር ማን ነው በስፖርቱ? ሚሮ አንቺ ነሽ? እንዴት ጀመርሽ? ቴብል ቴኒስ ምን ይመስላል? እንዴት ነው የጀመርሽው? ቴብል ቴኒስ የጀመርኩት በአዲስ ከተማ ወክማ ነው። እንደ አጋጣሚ ሆኖ ያስጀመረችኝ ደግሞ እናቴ ነች። በዚህ አጋጣሚ ላመሰግናት እፈልጋለሁ። ክረምት ላይ ነው ትምህርት ተዘግቶ ቁጭ በምንልበት ሰዓት እዛ ሁለት ወሩን እንድንውል በዛ አጋጣሚ ገባው ማለት ነው። እናት ስታስጀምርሽ እሷ ትጫወት ነበር? አትጫወትም፣ ግን ያው አጎቴ ምናምን በስፖርት ያሳለፈ ሰው ነው፣ ጎልፍ ይጫወት ነበር እና መበረታታት አለ ቤት ውስጥ እና ያው እኔ ቴብል ቴኒስ ገባሁ። ስለዚህ መጀመሪያ በእናት ግብዣ ነው ቴብል ቴኒስ የገባሽው? ስለዚህ ያ ውጤት ነው እዚህ ያደረሰኝ ብለሽ ታስቢያለሽ? አዎ። ሳቢ ሳንቺስ? እኔም ያው ተመሳሳይ ነው። አንድ ሰፈራችን አዲስ ከተማ ወክሙ ይባላል እና እዛ እረፍት ላይ ሁለት ወር እረፍት አለ። በአመቱ መጨረሻ ላይ ሁለት ወር እረፍት አለ። ከትምህርት በኋላ? አዎ፣ ከትምህርት በኋላ። ሰኔ ትምህርት ሲዘጋ ማለት ነው? ሲዘጋ እረፍት አለ። የክረምት ኮርስ ይሰጣል። የተለያየ ስፖርት አይነት አለ። የመረጥኩትን የቴብል ቴኒስ ስለነበረ ወደ ቴብል ቴኒሱ ሁለት ወር ኮርስ ወሰድኩኝ። እንዴት አይተሽ መረጥሽ? በቃ ደስ ይለኝ ነበር። ሰው ሲጫወቱ አይተሽ? አዎ፣ ሲጫወቱ አይቼ ደስ ይለኝ ስለነበረ ያው ገባኝ። ሁለት ወር ሰለጠንኩኝ በዛው። ያ በአመት ውስጥ ደግሞ ይከፈላል እዛ ባለ መሆን ያንን ከፍዬ በቃ ጀመርኩ ማለት ነው። ተከፍሎ ስልጠና አግኝተሽ አሁን ተከፋይ ይሆንሽ? እስቲ እንዴት ነበር ያው በእናትሽ ጀመርሽ ሜሮን፣ ከዛ እያልሽ በፕሮጀክት ተጫውተሽ አሁን በክለብ የብሔራዊ ቡድን እንዴት ነበር ጉዞ? ምን ይመስል ነበር? አይከብድም? ሴትነት አለ፣ ህጻንነት አለ፣ አይከብድም? ያን ያህል አልከበደኝም። ያው እንደውም ሊከብደኝ የቻለው ምንድን ነው መሄደው ሁለት ወሯን ብቻ ነው እንትን ሲዘጋ ማለት ነው። ሰኔ ሲዘጋ ትምህርት? ሰኔ ሲዘጋ አመት ጠብቄ ስለምሄድ እነሱ ደግሞ ትምህርቴ ላይ እንዳተኩር ቴኒስ ምንም እንድተው አይፈልጉም፣ ግን ትምህርቴ ላይ እንዳተኩር ስለሚፈልጉ ለእኔ ያ ፈተና የሆነብኝ ያቺ አመቱ አታልቅልኝም እና ያ ሁለት ወሩ ደግሞ ቶሎ ነው የሚያልቅብን። ያው ከጊዜ በኋላ ግን ነገሮች እየተመቻቹ መጡ። ግን ተደብቆ ስቴዲየም በሳንቲም መጫወት ምናምን የለም? የለም። አዲስ ከተማ ወክማ ቅርብ ነው ለእኛ በጣም። ከቤታችሁ ማለት ነው? ከቤታችን ያው ወደ 5 ደቂቃ ምናምን ነው እና ያን ያህል እንትን አንልም። ሸውደን እንኳን እዛ ጋር መሄድ ባንችል ወደ ትምህርት ቤት ስትሄዱ ሳቢ፣ አንቺ ሸውደሽ በሳንቲም አልተጫወትሽም? እውነቱን ለመናገር ለብዙ ጊዜ ጠረጴዛ ቴኒስ በርካቶች ለጤና ዝም ብሎ ለመዝናናት የሚያዘወትር ነው። ከዛ ወደ ውድድር መግባት አንድ ነገር ነው። ሸውዶ የመጫወት ነገር የለ? መናፈቁ ካለ በአመት አንዴ ነው የምታገኙት ሁለት ወር የለም እንደዚህ አይነት ነገር። በዛን ሰዓት የፈረቃ ትምህርት ስለነበረ የከሰዓት ከሆንኩኝ እንትኑን ትምህርቱን ጠዋት እየሄድኩኝ ትሬሊንግ አረግና እረፍት አድርጌን ወደ ትምህርት ቤት የምገባው የነበረው። በዚህ አጋጣሚ አሰልጣኛችን ሲሳዩ እንዴ ይባላል ልናመሰግነው እወዳለሁ። ሁለታችሁም አንድ ሰፈር ናችሁ? አንድ አካባቢ ማለት ነው? አንድ ሰፈር ነን። ብዙ አካባቢ ነን። አዲስ ከተማ ወክማ እዛው የሚሰለጠንበት ቦታ ማለት ነው። እዛው አካባቢ ላይ እንዴት ነው ፉክክሩ?
መቼም እንደ ቦክስ ኪሎ የለው አይደል? 48 ቀንሰሽ አንድ ሰፈር ነንና አንቺ 51 እኔ 48 ልወዳደር የሚል ነገር የለም አይደል? በተመሳሳይ ያሸነፈ ነው የድሜ ካታጎሪ ነው ያለው። በተመሳሳይ ድሜ ላይ ሰራላችሁ እንደዚህ አይነት ነገር ይኖራል ብዬ አስባለሁ። ከዚህ አንጻር ፉክክሩ ማን ነው ቀድሞ የጀመረው? ቀድሜ ጀመርኩት ያው እኔ ነኝ። ቀድሜ እና ስንት የተሸነፍሽ እንት ያሸነፍሻት ሳቢ? ያው ብዙ ጊዜ ስለምንገናኝ ይሄን ወለል አልችልም፣ ግን ያው መሸናነፉ አለ። በጣም የተበሳጫችሁበት ጊዜ የለም? እንዴት ታሸንፈኛለች? ምን ሰርታ ነው ብላችሁ ሄዳችሁ ኮራጆይ የተኮረጃጆችሁበት ጊዜ የለም ሳቢ? አለ፣ ያው ፉክክርማ አለ። ያው እዛው ጌም ላይ ስትገባ ተፎካክራለህ፣ ከዛ በኋላ ያው መሸናፍ ማሸነፍ ያለ ነው። በቃ ተሸናንፈን እንወጣለን። በቃ ከዛ በኋላ ፍቅር ከዛው አንደርሷል። እስቲ ክለብ እንዴት ገባሽ? ያው ክለብ የገባሁት ወከማ እየተጫወትን ያው ከመጀመሪያው ላንሳ ከተባለ ማይክሮሊንክ የትምህርት እድል ሰጥቶን እዛ ጀመርም ማለት የነጻ የትምህርት እድል ሰጥቷችሁ? ኦኬ። ሁለታችሁ አንድ ላይ ወይስ ሌላችሁ? አይ እኔ ብቻ እኔ ጀመርኩበት አጋጣሚ ማለት ክለብ የገባሁበት። ከዛ ወደ ሙገር ሄድኩኝ። ከማይክሮሊንክ ሙገር ማለት ነው። ሲኒየሮቻችንን እንፎካከር ነበር። ያው እንደመጣን ውድድሩንም ምኑንም እንተናለለም ነበርና በዛ ይሁንና አው በጣም ጥሩ ቴኒስ ተጫዋቾች አሉ ሙገር ቤት። እኔ ራሱ ማቃቸው በተለይ ሮሚያ ሻምፒዮና የሚመጡ በጣም ጎበዝ ልጆች አሉ። እነሱ ማለት ብሔራዊ ቡድን የሚወክለው የሚጫወቱ ነቢያት ራዲያ ይባሉ ነበሩ ሙገር። እነሱ እንትን ሲሉ ነቢያት ቀጭን ልጅ የናዝሬት ልጅ ናት። ጎበዝ ልጆች አሉ ብቻ ኦሮሚያ ወክለው የሚጫወቱ ልጆች። ብሔራዊ ቡድን ላይ ትልቅ ተሳትፎ አላቸው። እና ከዛ በኋላ ሙገር ሄድኩኝ። ከሙገር ወደ ባንክ ማለት ነው። ቀጥታ ከሙገር ወደ ባንክ። ስንት አመት ሆነሽ ባንክ ላይ? ባንክ ላይ ወደ 5 አመት። 5 አመት ቆይ። ሳቢ አንቺስ የክለብ ሁኔታ እንዴት ነው? ወደ ክለብ የገባሽ? እኔ ወደ ክለብ የገባሁት መጀመሪያ ሙገር ነው የተጫወትኩት። ሙገር ሲሚንቶ ማለት ነው። ረጅም አመት ተጫውቻለሁ ሙገር ሲሚንቶ። ከዛ በኋላ ነው ወደ ባንክ የገባሁት። አሁን ሙገር ሲሚንቶ ክለቡ ሲፈርስ ነው ወደ ባንክ የገባችሁት ወይስ እድሉን አግኝታችሁ? የተሻለ ነገር የፊርማ ገንዘብ ሰጥታችሁ? ያው አጋጣሚ ሆኖ በፊት ሙገር ነበረ በጣም እንትን የሚለው የነበረው ማለት ነው። አሁን ሙገርም እንትን እያለ ሲመጣ የተሻለ ነገር ደግሞ ባንክም ደግሞ እንትን ሲለኝ ወደ ባንክ መጣሁ። ስለዚህ ባንክ ስንት አመት ሆነሽ? አሁን ባንክ 4 አመት። 4 አመት ሲኖርሽ በአጀማመርም በክለብም ያው እንግዲህ ሲኒየር ኢንተርናሽናል ውድድርስ እስቲ እንዴት ነበር? ኢንተርናሽናል ለመጀመሪያ ጊዜ አገር ወክላችሁ የተወዳደራችሁ ቴክ ነበር የተወዳደርሽው አንቺ? እኔ በጁኒየር ነው ኢንተርናሽናል ውድድር የተወዳደርኩት ኢጅፕት ነበር። እና ሁለት ሆነን ነበር የሄድነው። ሁለት ሴቶች ብቻ? ሁለት ሴት እና ምንሸፍነው የላይኛውንም የታችኛውንም ካታጎሪ ነበረ። ሲኒየሩ ነው? አይ ከ15 እስከ 17 እና ከ18 እስከ 20። ኦኬ። የታዳጊ ነው የወጣትም ማለት ነው። ለዛ ነው የሚሆነው። ኦኬ። ያው እስከ 18 ያለው ታዳጊ ነው የሚባለው፣ ከዛ በላይ ያለው ሲኒየር ነው። እና መውጣት ስለሚቻል እኛ ታች ሆነን የላይኛውንም ሸፍነን ነበር የተጫወት ነው። እና ብዙ ፍክክር ነበር። እስከ ሌሊቱ 8 ሰዓት ምናምን ነበር የምንጫወተው። ሲቀጥል እንትን የለንም የሚተካሱ የለንም። ሲንግል አለ፣ ደብል አለ። ከተሸነፍን ደግሞ እንደገና እኔ አንዳችን ነው ምን ደግሞ እና በጣም ትልቅ እንትን አድርገን እዛ ላይ ያው ሶስተኛ ወተን መተናል። ግን አድካሚ ነው በእጅግ በጣም። አንደኛ የራሳችንን ካታጎሪ ብቻ አይደለም የሚሸፍነው፣ ሁለት ካታጎሪ ነው የሚሸፍነው። እና ሀገራት ደግሞ ብዙ ነበሩ። ከ20 በላይ ሀገር ነበር የተሳተፈው። ያ ማለት በሁለት ላይም እታችም መሸፈን ማለት ነው። እዚህ ጋር እየተጫወትኩኝ እዛ ጋር ጠራለሁ እና በጣም አድካሚ ነበረ። እንደዛ ሆናችሁ ሶስተኛ ወጣችሁ? ሶስተኛ ከአፍሪካ ማለት ነው። ሶስተኛ እና አራተኛ ሁለቱንም ላይ አሸናፊ ሆነን እንበተናል። ምን ተደረገላችሁ ስትመጡ ወደ ሀገር ቤት? እንግዲህ አትሌቶቻችን በእግር ኳሱ ስናይ ወር እግር ኳሱ ላይ ብዙም ባይሆን አትሌቶች ስናይ ብዙ ነገር ስናይ ሽልማቱ አለ፣ አበባው ጉንጉኑ አለ፣ ስንት ነገሩ አለ። ምን ተደረገላችሁ? ያው ስንመጣ የአበባ ጉንጉን ተደረገልን። ከዛ በኋላ ግን ወደ ኤክስ የምገባው ነገር የለችም።
ምንም አልገባችሁ ወደ ኪስ? አዎ የፌዴሬሽን ጽፈት ሐላፊዎች ተየተቀያየሩ ነበር ብቻ በቃ ነገ ዛሬ የተባለ ተራሳስቶ ቀረ። አሁን አስተውሱልኝ ማለት ይችላል። ታዲያ አንቺስ መጀመሪያ ውድድር ሲታሰብ መጀመሪያ ውድድር ያረኩት ኮንጎ ብራዛቪል ነው። በእንትኑ እንደ ጁኒየር ነበርኩ በዛ ሰዓት ለልምድ ነበር የሄድኩት። አምስተኛ ሆኜ ነው የሄድኩት። እዛም አየሁኝ የማየት እንትኑ ነው የገጠመኝ። የመጫወቱ እንትኑም አልገጠመኝም። ከዛ በኋላ ግን ያው ሚክስድ ገብቼ ተጫውቻለሁ። እዛው እንትን አልቀናሽም አለ እኮ ዝም ብሎ ማየት እኮ ይጨንቃል አይደል? ትሸነፍ እንዲህ ብታደርገው እሱማ በጣም ስሜቱማ አለ። ያውን ሲኒየሮቼ ስለነበሩ እነሱ ገብተው ተጫወቱ። ስንተኛ ወጣችሁ ይዛል? ያኔ ዲፕሎማ እንደዛ ነው። ዲፕሎማ ግታዩ ተመለሳችሁ። እኔ ብዙን ጊዜ ግርም የሚለኝ ነገር ይሄ ቴብል ቴኒስ ብዙ ነገር ይነሳል። እስቲ እናንተ ሴት ተጫዋቾችም ስለሆናችሁ ብዙዎቹ ኢንጆይ መዝናኛ ነው፣ ብዙም ጉልበት አያስፈልገውም፣ ፉቲንግ የለ ምን የለ፣ በጣም ጥሩ ስፖርት ነው፣ ቁጭ ብሎ መጫወት ነው ይላሉ። አንዳንዶቹ ደግሞ ኧረ በጣም አድካሚ ነው ይላሉ። እና እውነት አድካሚ ነው እንደ ሌላ ስፖርት? የግዴታ አካል ብቃት፣ ቴክኒክ፣ ታክቲክ፣ ይሄ ፊትነስ የሚሉት ነገሮች አሉት? በጣም አለው ማለት አንደኛ ቴብሉ ሲታይ ትንሽ ሊመስል ይችላል፣ ግን ብዙ የምትሸፍናቸው ነገር አሉ። ፉትወርክ የሚባላል አሁን በቴብል ቴኒስ አካል ብቃት ፊት ካልሆንክ ያን መሸፈን አትችልም። እንደገና ደግሞ እያጠቃ የምትጫወት ከሆነ የመሯሯጡ ነገር አለ እና በጣም አድካሚ ነው። እየተጠቃሽም እኮ ትሯሯጫለሽ። ሁለቱንም ማለት ነው። ግድ ነው። ስለዚህ አድካሚ ነው። በጣም በጣም አድካሚ ነው። እንደ ኖርማል ነው ማለት ነው ትሬኒንግ የምትሰሩት? እንደ ኖርማል ነው። ሁሉም ነገር ያካትታል። ሩጫንም እንሮጣለን፣ ፊዚካልም ይሰራል። ሁሉንም ነገር ያካትታል ስፖርቱ። እስቲ የመጀመሪያ ጉዞች ላይ ምን አጋጠማችሁ? እስቲ ዘና እያደረግን ተመልካቾቹ እንሄድና መቼም ብዙ ነገር አለ። ከአዲስ ከተማ ግብጽ ይከብዳል፣ ብዙ ነገሮች አሉ እና እኔ አንድ የማስታወስ አለ እና አንድ ተጫዋች ቤተሰቧን ሁሉ ዞራ ልሄድ ነው ብላ ተሰናብታ ከመጣች በኋላ አጋጣሚ ቀረች። እንደዚህም አጋጣሚ አለ እና ምን ምን አጋጣሚዎች ነበሩ? ያው እንደ መጀመሪያ ሲሆን ያው ብዙ ነገሩ አዲሱ ሲሆን ይሆናል እና ኢጅፕት ስንሄድ አብረን ማለት ሻንጣችን ላይ ሌላ ማለት እዛ ያሉት አምባሳደር የሆነ እቃ ይዘን ነበረ እና ሻንጣው ይከብዳል እና ወደ እንትን ወሰዱን ወደ ሌላ ቦታ እና የሴቶች ለብቻ አለ የወንዶች ለብቻ አለ እና ወንዶቹ እኛ ጋር አይመጡም እና አሰልጣኛችን በቃ ታች ሪሴፕሽን ጋር አስገባን እና በቃ እንዲህ ብሎ የቁልፍ ሰጠን የዶርማችንም ማለት ነው። ከዛ እኔም ጓደኛዬም ሻንጣው ከብዶናል እና እየጎተትን አምባሳደሩ እያለ ማለት ነው ቁልፉ እኔ ጋር ይሁን እሷ ጋር ብቻ፣ እሷ ጋር ነው ቁልፉ፣ እኔ ጋር ነው እሷ ጋር ነው ቁልፉ እና ሻንጣ እሷ ይዛ ገባች ሊፍት ውስጥ ማለት ነው። እኔ እስከ ጎትት ድረስ ሊፍት እሷን ይዟት ሄደ እና እኔ የት ልሂድ፣ ቁልፉንም ይዘዋለች ሻንጣውን ይዛለች፣ እኔ ሻንጣዬን ይዤ ተጠፋፋ ማለት ነው። ከዛ ቁጥሩን ስለነገረኝ ዶርሙ ጋር በር ላይ እጄ ሻንጣዬ ላይ ቁጭ ብዬ ጠበቅኳት ጓደኛዬን። እሷ እየተመላለሰች ነው በሊፍት አላቅም። በቃ ተጠፋፋን እና የመጀመሪያችንም ነው ትንንሾችም ነን። ከዛ በቃ አማራጭ ሳጣ ቢያንስ ዶርሙ ጋር ትመጣለች ብዬ እንትን ቁጥሩ ጋር ቁጭ አልኩኝ። ከዛ መጨረሻ ላይ እሷ መጣች ማለት ነው። የት ጠፋዋለች? በቃ ወደ ላይ ወደታች እያለች ሆን ሊሆን ይችላል። በሊፍቱ ቁጥሩ ውስጥ አትነካ ማለት ነው? አዎ ሄዳለች፣ ግን በቃ ያመላለሳት። ሳቢ አንቺስ ኮንጎ ውስጥ ምን አጋጠመች? አይ ኮንጎ ሳይሆን አሁን እኔ ከዚህ ስንነሳ አውሮፕላኑ ሲነሳ ያለው ነገር እሱ ነው በጣም እንትን ያለኝ የነበረው ያስደነገጠኝ የነበረው። ከዚህ በፊት ሀገር ውስጥ በረራ አድርገሽ አታውቂም? አይ አድርጌ አላውቅም ነበረ። ወራጅ አለ አልሻ? አስቸጋሪ ነበር። አዎ በጣም ያስፈራ ነበረ። የመጀመሪያም ስለነበረ ያስፈራ ነበረ። እስቲ በቅርቡ ውድድሮችን ማድረጋችኋል፣ የክለብ ውድድሮችን ማድረግ ችላችኋል እና የሀገራችን የጠረጴዛ ቴኒስ እንቅስቃሴ ምን ይመስላል? እድገት ውስጥ ምን ይመስላል? ሴቶች በደንብ እየተሳተፉበት ነው? እውነት ሴቶቻችን ተሳታፊ ብቻ ሳይሆን ተጠቃሚ መሆን ችለዋል ብለሽ ታስቢያለሽ?
እንደዛ ብዬ አላስብም። አንደኛ ክለብ ላይ እንኳን ስንሄድ ያናህል ክለብ የለም። ስለዚህ ስፖርት ስሰራ ደግሞ ተነሳሽነት የሚሆነው በክለብ ስትታቀፍ ነው። ሞራሉም ኖር ከመሰራው ማለት ነው። ክለብ ሲኖርክ ደግሞ ታርጌት ታረጋለ። አፍሪካ ሻምፒዮን በሄድ ዓለም ሻምፒዮና በሄድ ብሎ የማሰቡ ነገር ይሆን ይኖራልና ክለብ ስለሌለ ሴቶቻችን ተነቃቅተዋል ተበታተዋል ብዬ ማለት አልችልም። እና ክለቦች ቢሰፉ እድገት ውስጥ የቴንስ እድገት አለው። አሁን የሚነሱ ነገሮች አሉ። ብዙም ስፖርቱ በርካታ ወጣቶችን ያሳተፋል። በየወረዳው በየከተማው ስንሄድ ቴብል ቴንስ ማንም እንደመዝናኛ ይጫወትበታል። ነገር ግን እንደናንተ ደግሞ ፕሮፌሽናል ተጫዋቾችን ለማውጣት ኤሊት የሆኑ ስፖርተኞችን ለማውጣት እድገት አለው ብለሽ ታስቢያለሽ? እንደዛ እንኳን ብዬ አላስብም። ምክንያቱም ቢሰራበት ሊወጣ ይችላል ከተሰራበት ማለት ነው። ፕሮጀክቶች እኛ ስንወጣ የነበረውና አሁን ያለው ነገር አንድ አይደለም። አሁን አዲስ ከተማው ከማን የመነሸን ብዬ ብትነግረኝ በጣም ብዙ ነበር፣ ወደ 30 ምናምን። አሁን ግን ያ ነገር የለም። ስለዚህ ስፖርቱ ላይ እድገት አለ ብዬ አላስብም። በቃ ቆሟል ብዬ ነው የማስበው። አንቺ ሳይ አሁን ደጓደኛዬ ነው የምለው ፕሮጀክት አሁን በፊት በቃ በካታጎሪ ነበር የምንጫወተው ሁሉ ከ10 እስከ 14 ከ15 እስከ 17 እና ከ18 እስከ 20 እና ሲኒየር ነበር የምንጫወተው በፊት ማለት ነው። አሁን ግን ያ ነገር የለም። ቢያንስ ከ15 ከዛ በታች ያለው አንድ እንትን ብቻ ነው፣ አንድ ካታጎሪ ነው። ከዛ በኋላ ሲኒየር ነው ያለው። እንደ በፊቱ የለም ማለት ነው። ታዳጊዎች እያደጉ ይመጡበት የለም ማለት ነው። እንትን የሚሉበት እንትን የለም ፕሮጀክት እንኳን። ከዚህ አንጻር ደግሞ ግራ የሚገባው አንዱ ምንድን ነው፣ በአፍሪካ መድረክ ውጤታማ ነው ቴብል ቴኒስ። ሄዳችሁ እያሸነፋችሁ ሶስተኛም ወርቅም ሜዳሊያም ዲፕሎማም እያመጣችሁ ትመጣላችሁ። በምስራቅ አፍሪካም ውጤታማ ነው። ከዚህ አንጻር እናንተን አይተው የሚገቡ ታዳጊዎች የሉ? በፊት ነበሩ፣ እኛን አይተው አሁን ከሰፈር ውሰዱን የሚሉ ነበሩ። አሁን ግን ያ ነገር የለም። ምንድን ነው ችግሩ? ሚዲያው ላይ ነው? ህዝቡ ላይ ነው? ኢንፎርሜሽኑ ላይ ነው? አሁን እርግጠኛ ነኝ የብሔራዊ ቡድን ተጫዋቾች ናችሁ፣ ብዙ ሰው ያውቃችኋል። እኔ ታዋቂ ነኝ ብዬ አላስብም በራሴ ማለት ነው። ያው የሚዲያ ሽፋን ስለሌለ፣ ያው ሚዲያ ሽፋን ሲኖር ነው ልታወቅ የምችለው። ያን ያህል የሚዲያ ሽፋን ቴብል ቴኒስ ላይ ስለሌለ ይታወቃለሁ ብዬ። ምን ያህል ሀገርሽን ወከልሽ እስቲ እስካሁን? እስካሁን 7-8 ጊዜ ሳልወክል አልቀርም። ኢትዮጵያን 8 ጊዜ ወክለሻል። ጥሩ ውጤቶች ስንት ያምተሻል? ያው ከኢጅፕቱ ቀጥሎ ዲፕሎማ ነን። ዲፕሎማ ውጤት እናመጣለን በሄደን ቁጥር ማለት በሄዳችሁ ቁጥር። በክለብም እንደዛ አለ። በክለብ 3ኛ ደረጃ ነው ናይጄሪያ ላይ ተካሄዶ በመጣው የዛሬ አመት 3ኛ ደረጃ ነው ይዘን የመጣ ነው። ይሄን አርጋችኋል። ሳቢም እንደዛ ነው አይደል? ስንት ያንቺ ስንት ያገር ነው ክለሻል? 6ቴ እንደዛ ወክያለሁ። በዛም ውጤታማ ናችሁ? አዎ ውጤታማ ነን። ነገር ግን ህብረተሰቡ አያውቃችሁም። ሀገርን ወክላችኋል፣ ውጤታማ ናችሁ። ሴትነታችሁ ጎርቶና ብላችሁ ታስባላችሁ ወይስ ስፖርቱ ራሱ በሀገር ደረጃ እውቅና ለማግኘቱ ነው ችግሩ? ውጤታማማ ነን እኛ በአፍሪካም ደረጃ። አሁን ምስራቅ አፍሪካም አሁን 3ኛ ወጥቼ ነው የመጣሁት። ሞሮኮ ላይ ሞል አፍሪካ ጌምስም እንደዚሁ ዲፕሎም ነው ይዘን የመጣ ነው። ናይጄሪያ ላይም በተካሄደ ውድድር 3ኛ ነው ወጥተን የመጣ ነው። እና ውጤታማ ነን፣ ግን ይሄ የሚዲያ ሽፋን አለማግኘት ነው። ሚዲያ ትኩረት አለመስጠት ስፖርቱ አትሌቲክስና እግር ኳስ ላይ ብቻ ሚዲያው መጣበቁ አንዱ ችግር ይመስለኛል። እኛ ጋር ነው ችግሩ ያለው ብዬ ነው ማሰብ። ከኔ ጀምሮ ትኩረት አለማድረጋችን አንዱ ጎድቷል ብዬ አስባለሁ ስፖርቱ። ስፖርቱ ደግሞ ሲጎዳ ሙሉ በሙሉ ሴቶች ውጤታማ ቢሆኑም እነዛ ሴቶች ማሳየት አልቻለም። እንዴት ነው በስፖርቱ መተዳደር ይቻላል? ህይወት መምራት ይቻላል? አንዳንድ ስፖርቶች አትሌቲክስ ላይ የልፋትን ያህል ዋጋ ይከፍላል። እግር ኳስ ላይ ደግሞ አሁን በቅርቡ እየከፈለ ነው፣ ዋጋ እየከፈለ ነው በተወሰነ መልኩ። አንዳንድ ስፖርቶች ግን ለመተዳደርም ይከብዳል። እናንተም ብቻ ሳይሆን ጓደኞቻችሁንም አይታችሁ ሌሎችንም ስፖርተኞች ስፖርቱ ዋጋ ይከፍላል? እንደዛ ብዬ አላስብም። ወደ ቢዝነስ ገና አልመጣም? አልመጣም። ለምን ያን ያህል ክፍያውን ብዙም ስላልሆነ ይሸፍናል ብዬ አላስብም። የግድ ሌላ ነገር መስራት አለብህ ከስፖርቱ ጋር ማለት ነው። እንደሱ ከሆነ ደግሞ አይቻልም። ወይ ስፖርቱ መምረጥ አለብህ ወይ ቢዝነስ መምረጥ አለብህ። እና ስፖርቱ ይሸፍናል ብዬ አላስብም።
እኔም አንድ ታዳጊ ስፖርተኛ ስትመጣ የመጀመሪያ ታርጌቷ የሚሆነው ህይወቷን ለውጣ ቤተሰቧን ሀገሯን ማስጠራት ነው። እናንተ ሀገራችሁን አስጠራታችኋል? ህይወታችሁ ተለውጧል በስፖርቱ? የተወሰነ ሳቲስፋክሽን አለን፣ ግን ያን ያህል የሚያስደስት ነገር የለም። ያው የራስ የሆነ ነገር ከዚህ ከጎንክ ያስፈልጋል። ስፖርቱን ብቻ ይዤ ልሂድ ማለት ይከብዳል። ስፖርቱም እንደ ሌሎች ስፖርት አገራችሁን ባንዲራ ከፍ ካረጋችሁ አገራችሁን ካስጠራችሁ ሌላው ነገር ለራሳችሁ ነው፣ ለህይወታችሁ፣ ለቤተሰብ መትረፍ፣ ለሀገር መትረፍ አንድ ስፖርተኛ ከዚህ ነው። ስለዚህ አሁን ለሀገር የሚያስተርፍ ክፍያ ላይ ኢትዮጵያ ውስጥ አልደረሰም ነው ያላችሁኝ ያላችሁ? አዎ አልደረሰም። ደሞዛችሁ ስንት ነው? እስቲ እናውራ፣ ግልጽ አድርገን እናውራ። እንግዲህ የኢትዮጵያ ንግድ ባንክ ስፖርት ክለብ ተጫዋቾች ናችሁ። በዚህ አጋጣሚ በጣም ጥቂት ክለቦች ናቸው ያሉት፣ ኢትዮ ኤሌክትሪክ፣ ኢትዮጵያ ንግድ ባንክ እና ኦሮሚያ ፖሊስ ነው። አንድ አለ ኦሮሚያ ፖሊስ አለ። ሌሎቹ ማማስክችን አለ፣ አንድ መጥቷል። አራት ናቸው አይደለ? በሀገር ውስጥ ኢትዮጵያ ትልቅ በርካታ ስፖርቱን የሚሄዱ ህብረተሰቦች ያሉባት ሀገር ናት። ስቴዲየሙን ዞር ብለን ብንሄድ በርካቶች ስፖርቱን ይጫወቱታል። በርካታ ሚሊዮን ብር ይመደባል በተለያዩ ስፖርቶች እና ይሄ ደግሞ ብዙ ገንዘብ የሚፈልግ ስፖርት አይደለም። ከዛም ባሻገር ደግሞ እነዚህ ክለቦች ሊመሰገኑ ይገባል። ይህ ማድረግ ስላረጉ ልናመሰግናቸው ይገባል። በተለይ ሴቶቻችንን ስለያዙልን። አንዳንዶቹ ወንድ ይዙና ሴቶቹን ይተዋሉ። ነገር ግን ሴት በመያዛቸው እነዚህ ክለቦች ሊመሰገኑ ይገባል። ግን ደግሞ ከያዙ አይቀር ደግሞ ዳጎስ ያለች ነው። ደሞዛችሁ ስንት ነው? 15 20 ሺህ ምን ነው ሳቃችሁ? እንደሱ እንኳን ችግር የለም። ባት እኮ ከፈለው አስፖንሰር አድርጉን እንላችሁ። ስንት አገኛላችሁ ደሞዝ? ግልጽ ነው እናንሳ። አይ ያን ያህል በቂ ስላልሆነ ማለት ከአስርም ከምንም በታች ስለሆነ ያው መናገሩ እንትንሽ ያስቸግራል። ደሞዝ ያስቸግራል መናገሩ? አዎ በቂ ብዬ ነው እኔ ለኔ ራሴ በቂ ነው ብዬ ስለማላስብ ያው ሚዲያ ላይ እንትን አለለውም። ችግሩ አንዱ ይሄም ሊሆን የቻለው የሚዲያ ትኩረት የኛ ችግር ይመስለኛል። ክለቦች በሚዲያ በሚያገኙት ትኩረት ህብረተሰቡ ሲገቡ የስፖርቱን ይጨምራሉ፣ ለስፖርቱ ትኩረት ይሰጣሉ ብዬ አስባለሁ። እርግጠኛ ነኝ ክለባችሁ የተሻለ ነገር ለስፖርቱ ድጋፍ ማድረጉ በጣም በጣም አሪፍ ነገር ነው። ከዚህ በላይ ደግፋችኋል ብዬ አስባለሁ። ተመልካቾቻችን ንግስቶች ስፖርት ነው እያዳመጣችሁ የምትገኙት። እንግዲህ ፕሮግራማችን አሁንም እንደቀጠለ ይገኛል። የጠረጴዛ ቴኒስ ስፖርት በሀገራችን በርካታ ውጣ ወረዶችን እያለፈ በርካታ ታዳጊ ሴት ስፖርተኞችን እያሳየን ይገኛል። እነ ማርታም ከዚህ ወጥተዋል፣ ሀገርን አስጠርተዋል። እንዲሁም ሜሮና ሳባም እዚህ በሀገራችን የስፖርት እንቅስቃሴ ላይ ውጤታማ ናቸው ከሚባሉ ሴት ስፖርተኞች መካከል የሚጠቀሱ ናቸው። በሀገራችን በርካታ ሴት ስፖርተኞች አሉ። የሀገራቸውን ባንዲራ ከፍ አድርገው ውጤታማ የሆኑ የሀገራቸውን ባንዲራ ከፍ አድርገው ሀገርን ያስጠሩ፣ ነገር ግን በሚዲያው ድክመት ለሀገራቸው በሰሩት ውለታ ያልተከፈላቸው አትሌቶች አሉ። ሴት አትሌቶች ማለት ነው። ከእነዚህ ውስጥ መካከል ደግሞ ሳባና ሜሮን አንዷ ናቸው ብዬ አስባለሁ። ስንቴ ነው ሚዲያ ጊዜ ቀርባችሁ ታውቃላችሁ? ለሚዲያ ኢንተርቪው ተደርጋችሁ ወርቅም አምታችሁ ብርም ነሐስም አምታችሁ ምንም ነገር የለም? የለም እስካሁን። እኔ ለምሳሌ ለመጀመሪያ ጊዜ ነው ዛሬ ለሚዲያ ሽፋን። ሳቢያንስስ? አዎ አለ። ከዚህ በፊት 2011 ነው አርቲስት ቲቪ ውድድር ተዘጋጅቶ ነበር። በዛ ላይ ውድድር ነበረ፣ እኔም አንደኛ ወጥቼ ነበረ። በዛን ሰዓት ኢንተርቪው ተደርጊያለሁ እንጂ ከዛ በኋላ ውጭ ላችሁ አገር ወካይ ስትመጡ ምንም ነገር የለም? አይ በዛን ሰዓት ምንም ነገር የለም። የአበባ ጉንጉን አለ። ከዛ በኋላ ግን አሁን ሞሮኮ ላይ በተካሄደ ውድድር ውጤት ስላመጣን ሽልማት ነበረ። ወደ ዓለም ሻምፒዮን ያለፋችሁበት ውድድር? ያለፍንበት ውድድር። እሱ ውድድር እናንሳ፣ እንዴት ነበር እሱ ውድድር? ኦል አፍሪካን ጌምስ ነበረ ውድድሩ ማለት ነው። እና ለእንትን ስላለፍን ኦሎምፒክስ ትጠበቁ ነበር። ቶኪዮ ላይ ታልፋላችሁ ተብሎ የተጠበቀው አንዱም እናንተ ነበር፣ ወርልድ ቴኳንዶ። በተሻለ መልኩ ደግሞ ጠረጴዛ ቴኒስ፣ ቦክስ፣ ያው አትሌቲክሱ እንደሚታወቀው የተለያዩ ማጣሪያዎች የሚደረገው እና እዛ ይጠበቅ ነበር። እና ስፖርት እንዴት ነበር ውድድሩ? ውድድሩ በጣም ጥሩ አድካሚ ነበረ። ያው ያም ሆኖ ዲፕሎማ
አግኝተናል። ግን ያው ታርጌታችን እኛ ከአንድ ናይጄሪያ ላይ ሶስተኛ እና አራተኛ ስለወጣን እዛ ውስጥ እንገባለን ብለን ነበር ያሰብነው። ያን ነገር እንደግመዋለን ብለን ነበር ያሰብነው እና ያው አምስተኛ ዲፕሎማ ይዘን መተናል። ከዛ ዓለም ሻምፒዮና አልፋችሁ? አዎ ኳሊፋይ ሆነ። በኮሮና ምክንያት ዓለም ሻምፒዮና አልተደረገ? አዎ ተላልፏል። ተራዘመ ወደዚህ አመት። ወደዚህ ለ2021 ይደረጋል። እዛ ላይ ተሳታፊ ናችሁ ማለት ነው? አዎ ባለም ሻምፒዮና ነው። ምንድነው ልዩነቱ? እስቲ እዛ ኦል አፍሪካ ጌምስ ላይ አይታችኋል? በተለይ እነዚህ የምዕራብ አፍሪካ ሀገራት በጣም ጠንካሮች ናቸው እና ከነሱ ጋር ያለ ልዩነት ምንድነው ብላችሁ ታስባላችሁ? ሳባ ባራ በጣም ነው ልዩነት ያለን። ልዩነቱ ምንድነው ብለሽ ታስባለሽ? አሁን ለምሳሌ ብዙ ነገር ይነሳል። ኢትዮጵያውያኖች ክህሎት አላቸው ወደዚህ ያላቸው ምን አላቸው ስልጣና ይሆናል ብዙ ነገር ነው የሚነሳውና ልዩነቱ ምንድነው ታያለሽ አንቺ? እኔ የምለው ልዩነቱ አንደኛ ከማቴሪያል አንጻር እኛና እነሱ ምን ወዳደርበት እንትን ይለያያል። ራኬቱ ራሱ? አዎ ራኬቱ እንትኑ ቴብሉ እንትኑ ጂምናዚየሙም ሆነ መሬቱ ሁሉ ነገር ይለያያል። እኛ እዛ እዚ ሰርተንበት ምን ሄደውና እዛ ሰር ምን ጫወትበት በጣም ይለያያል። እንትኑ መሬቱ ሁሉ ሊያንሸራትትክ እየተጫወክ ሊያንሸራትትም ልትወድቅም ትችላለህ እና ልዩነት አለው። ሌላስ? ያው እዚህ ላይ እኔ ሷ ላይ ሳክልበት ምንድነው ራበር ምንጫወትበት ራበር አለ እና እኛ እዚህ የምንጫወተው ክለብ የሚገዛልን በአመት አንዴ ነው እና እሱ ደግሞ እዚህ በህጋዊ ባለው ነገር ነው የምንለጥፈው። በሳይክል ማስቶች ነው እኛ እዚህ ሀገር የምንለጥፍና የምንጫወተው ማለት ነው። እዛ ግን ስንሄድ መቆጣጠር ያለ የእኛን ራኬት አያሳልፈው እና ምንድነው የሚሆነው የግድ እዛ ነው ሌላ አዲስ ራኬት የሚገዛልን ማለት ነው። ስለዚህ መወዳደራችሁን ይዛችሁ አትሄዱም። ብትሄዱም አያልፍም። በቃ አያልፍም። እና እዛ ምንድነው እኛ ጨዋታችንን ብቻ ሳይሆን ራኬታችን አለፈ አላለፈ ጭንቀት ነው። እና የሆነ እንትን ትዝ ይለኛል እንደውም አምቡላንስ ይላል ሲያይ፣ ምክንያቱም የኛ ራኬት ይጮሃል እንትን ስለሆነ ማለት ነው። በጣም ከፍተኛ ድምጽ አለ። ይጮሃል። በቃ ግለጋ ግክ ገና ስናስገባው ው ነው የሚለው እና አይሰራም። የኛ ራኬት ማለት በቃ እንትን አይደለም፣ ፕሮፌሽናል አይደለም። እና አቅርቦቱም የለም እዚህ ሀገር ውስጥም የለም፣ ከሀገር ውጪ ነው እንትን ያለው። እና እዛ ስንሄድ የሚመጡት ስኔ ግራም ይገባል። ይሄ በየሱቆቹ በስፖርት ቤቶቹ የሚሸጡትስ እሱ ማለት ስታንዳርዱን የጠበቀ አይደለም። ለለማጅ ለፕሮጀክት ለምናምን ነው የሚሆነው እንጂ እንደዚህ ኢንተርናሽናል ላይ ደገና ሌላ ራኬት ለመግዛት ኬ ራኬት ይዞ ተኪዶ አዲስ ራበር ተቆርጦ ማስቲሹም አዲስ ነው፣ ራበሩም አዲስ ነው። እንደ ምሳሌ አሁን በተነፈሰ ኳስ እና በተወጠረ ኳስ እንደመጫወት ማለት ነው። ኮንትሮል ማድረግ አንችልም። ለምን እንትኑ አዲስ ነው። እዚህ ጋኛ ባለቀ ራኬት ነው ያለቀ ባይሆንም እንደዛኛው አይሆንም። አዲስ እዚህ ጋር ግልጽ ለማድረግ ለተመልካችን ሙሉ ራኬቱ ሙሉ ነው የምትገዙት። ከዛ ራበር የምትባላለች የምትለጠፍ አራት ማዕዘን መሀል ላይ አራት ማዕዘን እሷ ለብቻ እንጨቱ ለብቻ ነው። እንጨቱንም ፈቅፍቀንም በብርጭቆ ወረቀት ምናምን ሽታም እንዳይዝ እናደርገዋለን። በፊት የነበረው ካለ ይጮሃል። አሁንም እንዳይጮህ ማለት ነው። እንዳይጮህ እሱን እናስተካክልና ራበሩ የሚገዛው አለ የምትለጠፍ ማለት ነች። እንጨቱ ላይ የሚለጠፍ እሱ ነው። ከዚህ ሁሉ ለምን አዲሱን መግዛት አይቻልም? ሀንድሉ ከተጨመረ ደግሞ የባሰ ነው። ከዋጋም አንጻር ደግሞ በጣም ውድ ነው። ያው እንደ አምቡላንስ ይጮሃል። ይጮሃል። አሁንም ሊጮህ ስለሚችል እና አሁን በሄዳችሁ ቁጥር ይሄን ታረጋታላችሁ በክለብም በብሔራዊ ቡድንም? አዎ ሁሌ ነው እንደው የምንናገረው እዚህ እንኳን አትሊስት ተለማምደንበት እንሂድ ራኬቱን። ምክንያቱም እዛ ጋር ጥሩ ተፎካካሪ ለመሆን ያው በራሴ የማስበው ጥሩ ፎካካሪ መሆን ነው እንጂ ራኬቴ እንዲሆነ ብዬ ሌላ እንትን ውስጥ መግባት አልፈልግም። ግን እኛ አንደኛ ራኬቱ ራሱ አለፈ አላለፈ ጭንቀት ነው እና ኮንትሮል ተደርጎ ካለፈ ነው የምትጫወተው እንጂ ዲስኳሊፋይ ነው የሚሆነው፣ ራኬት ካላለፈ ማለት ነው። እንደዛ ካልሆነ ደግሞ የሌላ ሰው ራኬት ይዘህ ነው የምትጫወተው። ባለመድክበት ራኬት ደግሞ መጫወት አይቻልም እና ያን ሁሉ ቻሌንጅ አሳልፈን ነው እንደዛ የምንወጣው። ያጋጠመሽ ነገር የለም ሳቢ? ከዚህ ጋር ራኬት በሌላ ራኬት ብቻ ሳይሆን ያንቺ ራኬት አላርፍም ብሎ ችግር የለም? በጣም አስቸጋሪ ነው። ደግሞ ቴብል ቴኒስ ደግሞ ትልቁ ነገር ያሹ በራሱ ያሹ አንደኛ ቦታውን ታውቂዋለሽ፣ እንዴት አድርጌ ብመታ እንዴት አድርጎ ይቆርጣል። በትንሽ በትንሽም አውቀዋለሁ ስፖርቱ እና ለመቁረጥም ሰርብ ላይ በተለይ ደግሞ
በተለይ አቅጣጫ ለመጠቀም የራስሽ ብልጠት ነው የሚጠቀመው። ያን ብልጠት ለመጠቀም ደግሞ ራኬት በጣም ወሳኝነት አለው ብዬ አስባለሁ። አዎ ወሳኝነትም አለው። ከዚህ አንፃር ይሄ ሁሉ ችግር ሆኖ ነው ደረጃ ውስጥ እየገባችሁ ሜዳ ላይም እያመጣችሁ ዲፕሎማም እያወጣችሁ ያላችሁት? በጣም አይከብድም? አዎ ይከብዳል። በጣም ነው የሚከብደው። እዚህ ቢያንስ አዲሱን ራኬት አግኝተን እዚህ ተለማምደንበት ብንሄድ እዛ የተሻለም ከዚህም የተሻለ ውጤት እናመጣለን። ግን እዛም ሄደን ራኬት ገና ፈልገን ቆርጠን አዲስ ነው ራኬቱ ማስቲሹም አዲስ ነው እና እዛ ጌም ውስጥ እንኳን ስትገባ ሊያበርም ይችላል። ያ እንትኑ ማለት ነው የለጠፍ ነው አዲስ የለጠፈው ለቆም ሊሄድ ይችላል። አብሮ እንትኑ ይሄ ሊያበር ይችላል፣ ኮንትሮልም ሊያደርግ ይችላል እና አስቸጋሪ ነው እንደዚህ። አዎ ያስቸግራል። አሁን ለዚህ ለብሔራዊ ቡድን መቼም እንደ ሀገር ብሔራዊ ቡድን አለ የክለብ አለ በቀላል ዋጋ ማስመጣት አይቻልም ከውጭ? ማለት በቀላል አንድ ጊዜ ምን ተነጋግረው ነበር እንደ ስፖንሰር ሆኖ ማለት ቲሸርቱ ልብሱንም አሁን የቴብል ቴኒስ የራሱ የሆነ ልብስ አለው። እኛ አሁን ከዚህ ስንሄድ እንደውም አሁን እንትንሽ እንትን ብለ እዚህ ጋር ሚደርስ ማሊያ ምናምን ነው ምን ጫወተው በማሊያ አርጋችሁ? አይ በእግር ኳስ ማሊያ ሚኒ ያለው ታይት ያለው ሚኒ እንደዚህ ነው ኢንተርናሽናል ጨዋታ ነው እና ወይ ሊሰጠን የሚችለው የእግር ኳስ ወይ የሜዳ ቴኒስ ለምን አገር ውስጥ ስለሌለ ማለት ነው። እና ያ ራሱ ትልቅ አስተዋጽኦ አለው። አሁን በቴብል ቴኒስ የቴብል ቴኒስ በተርፍ ላይ ስቲጋ ቬጋ ምናምን የሚባል አለ እና እሱና ያላቸው እና እሱ በስፖንሰር ነው የሚገባው እና ተነጋግረው የተጻጻፉ ነበርና ኢትዮጵያ ደግሞ አዲዳስ ካምፓኒ ተጠቃሚ ነች። ስለዚህ ይመስለኛል እኛ ሌላ አርገን መጫወት አንችልም መሰለኝ። ኦሎምፒክን ከወከላችሁ ነው ማይቻለው እንጂ ቴብል ቴኒስን እየወከላችሁ ቴብል ቴኒስ አዲዳስ ስፖንሰር እኮ ያደርገው ግን ይሄ ሳተ ኢንፎርሜሽን ነው። የኢትዮጵያ ጠረጴዛ ቴኒስ ስፖንሰር የለውም። የኢትዮጵያ ኦሎምፒክ ኮሚቴ አዲዳስ ነው ስፖንሰሩ። የአትሌቲክስ ፌዴሬሽን አዲዳስ ነው ስፖንሰሩ። የእግር ኳስ ፌዴሬሽን ደግሞ አምብሮ ነው። ምንም አዲስ ነገር የለው። የተለያየ ነው ማለት ነው። ሄደበት ልጅ አለ ከኛ ጋር ሄደ ታሪኩ የሚባል አለ። እስከ ሶነ ደረጃ ሂዶ ነበር ከስታካ ክለባቹም ራሱ እኮ ማምጣት ይችላል። ክለባቹ ራሱ ኢትዮጵያ ንግድ ባንክ ስፖንሰሩን አምጥቶ ማድረግ ይችላልና በዚህ አጋጣሚ ይሄን እድል ቢጠቀሙ ክለቦችም እንደገና ፌዴሬሽን ለምን ኦሎምፒክ ማጣሪያ ውድድር ላይ አው ይሄን ራሱ ነው ተለብሶት እንደዛ ቆሎ ደግሞ አዲዳስ የራሱን ዴቴብል ቴኒስ ማስገባት አለበት። የኢትዮጵያ ኦሎምፒክ ኮሚቴ ስራ ነው የሚሆነው ከኢትዮጵያ ጠረጴዛ ቴኒስ ጋር ማለት ነው። ግን ይሄ በጣም ወሳኝ ይመስለኛል። እስቲ በስተመጨረሻ የምታስተላልፉ መልእክት ካለ ወደፊት ደግሞ ሰፋ አድርገን እንግዲህ እየደጋገምን ያላችሁን ክህሎትም ተሞክሯችሁንም እንድታቀርቡን እንሞክራለን እና ሳቢ በስተመጨረሻ የምታስተላልፉ መልእክት ካለ አሁን ፌዴሬሽናችን የሚያደርገውን ነገር አሁን ኦል አፍሪካን ጌምስ ስንሄድ ያለውን ነገር ተጨናንቆ እንትን ብሎ ተጻጽፎ ምን ብሎ ማስቲሽና አሁን ኦል አፍሪካን ጌምስ ሞሮኮ ላይ ስንሄድ ማለት ነው ማስቲሽና ራበር ገዝቶልናል እና በዛም ተጫውተናል። ማስቲሽ ምንድን ነው? ይቀራል። ማስቲሽ ማለት የራኬቱ መለጠፊያ ማለት ነው። መለጠፊያ ይሄ ጫማ ነው ማለት ነው። ይለያል። የቴኒስ ለብቻው አለ፣ ማስቲሽ የሚባል ለብቻው አለ። ማስቲሽ አለ። እሱን ሀገር ውስጥ ማስቲሽ ሞልቶ የለ እንደ ፌዴሬሽን የሚጻጻፈው ልልሽ እዚህ ሀገር ውስጥ ስለሌለ አሁን ለውድድር ብሎ አስመጥቶልን ተጫውተናል ማለት ነው አሁን ኦል አፍሪካን ጌምስ ላይ። ስለዚህ ያው ፌዴሬሽናችንን ላመሰግን ወዳለሁ። ስለዚህ ጅማሬዎች አሉ ማለት ነው። አዎ ጅማሬዎች አሉ። ይሄ ነገር መቀጠል አለበት። አዎ ይሄ ነገር ይቀጥል ነው የምለው። በማቴሪያልም አንጻር በእንትንም አንጻር በቴብልም አንጻር ይሄን ነገር ይግፉበት ነው የምለው። ሌላ የምታመሰግኘው ነገር ካለ? ሌላ የማመሰግነው ባለቤቴን አመሰግናለሁ። ያው እሱም ስፖርት ውስጥ ነበረ ያለው፣ እሱ ያበረታታኛል። ልጅ አለሽ? አዎ ልጅ አለኝ። ሮቤል ታሪኩ ይባላል። አንድ ልጅ ነው? አዎ አንድ ልጅ ነው። ያለ ገና ነው እሱ 2 አመቱ ነው ገና ነው አልደረሰም። እና ታሪኩ ፎንጃ ይባላል። ላመሰግነው እወዳለሁ። እሱ ነው ባለቤትሽም ስፖርተኛ ቴብል ቴኒስ? አዎ ስፖርት ውስጥ አለ፣ ዳኛ ነው። እንዳትሳሳች እሱን እያየሽ እንግዲህ እዛው ከሆነ ሜሪ ነው ዳንቺ ላብራ ምታምስ። አንቺስ ባለትዳር ነሻል? ሜሪ? አዎ ባለትዳር ነው። ልጆች አሉሽ? አንድ ልጅ? ሁለት ልጅ። ጎብዘሻ? አይ ሲኒየር እያሳየችሽ ነው በደንብ። ሲኒየር ትጠብቃለች አለ በደንብ። ሁለት ስማቸው ስ ይጠቃሽ? ቤተ ማርያም ታደሰ እና ዘማርያም ታደሰ ይባላሉ። ስንት አመታቸው ነው?
6 አመት እና 3 አመት። ኦኬ 6 አመቱ እንግዲህ በደንብ እንትን ይላል ብዬ አስባለሁ። አዎ ባለቤትሽ ከስፖርቱ ጋር የተገናኘ ነው? አይደለም። እሺ የኔስ ታስተላልፍ መልእክት ካለ? በፌዴሬሽን ደረጃ እኔ ማለት እስካሁን ባየሁባቸው ደረጃዎች ምንድነው አንድ ማለት የስፖርት ጽፈት ቤት ኃላፊም ይመጣል እና አሁን በራበር ባልኩ ችግሩን ልክ ያቀዋል። በቃ ልክ ተግባብተን ከኛ ጋር እንትን ስንል ያ ሰው ይነሳል እና ሌላ ሰው ሲመጣ ደግሞ እንደገና ለዛ ሰው ሌላ ነገር ማስረዳት ነው የሚሆነው እና አሁን ያለው ፌዴሬሽን ጥሩ ነው ይቀጥሉበት ነው ማለት ምክንያቱም ነገሮችን እየተረዱ ነው ምን እንደምንፈልግ ራበር ቀድመን እንደሚያስፈልገን ሁሉንም ነገር እየተረዱ ሰው በዚህ ይቀጥሉ መቀየር አይኖርም ጅማሬ አለ እንዳይነሱብን ነው አዎ ማለት በተቀያየረ ቁጥር ሌላ ሰው ደግሞ እስኪረዳው ድረስ ብዙ አመታቶች ይፈጃሉ ስፖርቱን እስከሚያቆም ማለት ነው ልክ ስፖርቱን ሲያቆም ደግሞ ይቀየርና ደግሞ ሌላ ሰው ይመጣል እና በዚህ ይቀጥል ነው ማለት ማለት ጥሩ ጅማሩ ላይ ናቸው ጥሩ መበረታታት ነው በዚህ ላይ ላመሰግናቸው ፈልጋለሁ ይቀጥሉበት ነው ማለት ሌላ መታመሰግኑት ነገር ካለ ሰጥቻው ለቤተሰብ ቀጥ ነው ዳንቺ ይላል እሺ ያው በመጀመሪያ ደረጃ ያው መነሻዬ እናቴ ነችና እናቴን በጣም ዘለቀሽ ገብሬ ላመሰግናት ወዳለሁ በመቀጠል ደግሞ አሰልጣኝ ሲሳይ ሁንዴ በስነ ምግባር እንደ አባትም እንደ ወንድምም እንደ ጓደኛም ይሆነ ለዚህ ዛሬ ለደረስኩበት ደረጃ እሱ መነሻዬ እሱ ነውና ሲሳይ ውዴ በጣም አመሰግናለሁ አሰልጣኝ ሳቢ ቀጥ አንቺ ምስቲ መጨረሻ ደስ እኔ አንተንም ላመሰግን ወዳለሁ በሴቶች ላይ የምታደርገው ነገር በጣም ደስ ይላል አደንቃለሁ ከዚህ በፊትም ተገናኝተናል ከማርቲ ጋር መተን ተገናኝተናል እና በዚሁ ቀጥል ነው ምለው አመሰግናለሁ እዚህ ጠርተህንም ስፖርታችንን አንተ አስተዋውሰክ እዚህ ስለጠራህንም አመሰግናለሁ እግዚአብሔር ይስጥልኝ እኔም ከልብ አመሰግናለሁ አሁንም በአለም ሻምፒዮና ሀገራችን ታስጠራላችሁ ብዬ ተስፋ አደርጋለሁ ጥሩ ቆይታ አድርገናል ብዬ ተስፋ ማረጋው በዚህ አናቆም እንግዲህ ባለን አጋጣሚ ሁሉ እናንተ ለማስተዋወቅ ጥረት እናረጋለን የሀገርን ቆሽ ናችሁ እና ደምቃችሁ ታበራላችሁ ብዬ ተስፋ አደርጋለሁ ከልብ አድርጌ ነው አመሰግናለሁ አመሰግናለሁ ተመልካቾቻችን እንግዲህ ለሳኒስቶች ስፖርት ፕሮግራማችን ይሄን ይመስላል እነዚህ ሁለት ንግስቶች በሀገራችን በጠረጴዛ ቴኒስ ማለት ነው ውጤታማ የሆኑ አትሌቶች ናቸው አገርን በመወከል የአገርን ባንዲራ ከፍ አድርገዋል ሀገራችን ውጤታማ ያረጉ አትሌቶችን ሴቶች እህቶቻችንን ልንዘክራቸው ልናደንቃቸው ይገባል ባሉበት ጊዜ በማለት እዚህ እንግዳ አርገናቸዋል ሌሎችንም ሴቶችን እንግዳ ያደረግን ህብረተሰቡ እንዲያቃቸውና ለሀገር ውለታቸው ምን ይመስላል የሚለውን ነገር ወደናንተ እናቀርብላችሁናል ዳግም ዝናው ፕሮግራም በመምራት ከናንተ ጋር ቆይታ አድርጌያለሁ ቀሪው ፕሮግራም መልካም እንዲሆንላችሁ እየተመኘው መልካም ጊዜ